ወረዳ ላይ አፍሪካ ራይዚንግ ከሶስት አመት በፊት ጀምሮ በስፋት ስንዴ ላይ ይሰራል። አዳዲስ ዝርያዎችን በየጊዜው ያመጣ አርሶ አደሮች ላይ እንዲላመድ ሰፊ ስራ ሰራን የቆየው። እንግዲህ እዚህ እንደምታወቀው ስንዴ ብዙ ጊዜ በበሽታ ይመታል። በተለይ በቢጫዋግና ይሄን የቢጫዋግ ክስተት ለመቋቋም ምርታማነቱን ለመጨመር ሰፊ ስራ እየሰራ ያለ ፕሮጀክት ነው። ዘንድሮ ላይ ደግሞ አሁን እንደምታውቁት ይሄ የዳቦ ስንዴ ነው። ዋኔ ይባላል። ዋኔ ለኛ አዲስ ነው። ይሄና አዲስ ዝርያ ሌሎችም ዝርያዎች ነበሩ። ህዳሴና ዳንዳ በስፋት እኛ አካባቢ ላይ ይመረታል። ህዳሴና ዳንዳ ግን አሁን ባለው ሁኔታ በዋግ በሰፊው እየተመጣ ነው ያለው። በዋግ ብቻ ሳይሆን ምርታማነቱም እንደዚሁ እየቀነሰ የመጣበት ሁኔታ ነው ያለውና አርሶ አደሩ አማራጭ የሚባል እጁ ላይ የለውም። ይሄን አማራጭ እንዲኖር ለማስቻል አፍሪካ ራይዚንግ ትልቁን ስራ ሰርቶ ከምርምር የመጣውን እንደመጣ ዋኔና ፈጣን የሚባል የመኮረኒስ እንዲሰጥቶናል። መጀመሪያ ምንድነው የተደረገ? በአርሶ አደሮች ማሳ ሰባት ዝርያዎች እንዲዘሩ ተደረገ። እነዚያ ዝርያዎች በአገር አቀፍ ደረጃ ከተለያየ ምርምር ማዕከል የተለቀቁ እና ምርታማ የሆኑ አዳዲስ ዝርያዎች ናቸው። አርሶ አደሮች በራሳቸው መስፈርት መርጠው የዘር ማባዛት ስራ በዩኒየን በኩል እንዲባዛ ተደረጓል። ይሄ እስከዛሬ የምንጠቀመው ደንዳ እና ህዳሴ ነበር። አሁን ከደንዳውም ዋጉንም በመቋቋም የተለየ ነው። ቆንጆ ነው። ለፍሬነቱም ራስ አወጣጡ አለቃቀቁ ቆንጆ ነው። በዛ ለመጣውሽ ይያለው ይሄንን ዘር ዋኔ የምትባል አሁን የሆነስ አሁን ምንም ዞሬ ሳይ የላትም። ያኛው ግን በጣም ተበክሏል። እቺ አሁን የመሬቷ መጠን ያሳረፍንባት 3 ሄክታር ከ35 እንትን ነች። 6 ነን፣ 5 ወንድ 1 ሴት፣ በድምሩ 6 ነን። ያው ገና ጀማሪ ነን። በትክክል እህሉ ምን አይነት እንደሆነ አናቀውም። ግብርናን በማመን ከላይ የመጣ ቴክኖሎጂ እንዳያልፈን ብለን ያው በመተማመን እዚህ ስራ ውስጥ ገብተናል። እንደምታውቁት ያው በጣም የሚያምር ነገር ነው። ዘሩን ከተጉሌት ዘር ብዜት ነው ያመጣ ነው። ለተውለት ዩኒየን አፍሪካ ራይዚንግ በማቅረብ ይሄን ዘር አግኝተናል። ዘሩን አባስተን ለማህበራቱ ለማቅረብ ውል ገብተን ነው ግዢውን የፈጸምነው። ይሄ ዝርያ እንደምታውቁት የፍሬ አያያዙ የዋግ ክስተት አለመኖሩ እስከምንም አልተረጨምና ከዚህ አንጻር አንድ እፎይታ ለአርሶ አደሩም ለባለሙያም ለኛም ትልቅ አስተዋጽኦ ይኖራል ብለን የምናስበውና ለወደፊቱ በስፋት እንዘራዋለን ብለን የምናስበው የዳቦ ስንዴ ዝርያ ነው። አሁን ግን በዋነኛነት ትልቁን ፈቶልናል ብለን የምናስበው ከተላመደውና ካየው ዝርያ ውጪ መውጣት የማይችል አርሶ አደር ውስጥ ዋኔን አሁን 2 ቀበሌዎች ላይ ተዘርቶ በቃ ደንዳ እና ህዳሴን ተክቷል የሚል ነገር መጥቷል። እዚህ እሱን ማስቀጠልና ማስፋት ብዙ አይቸገርም። እስከ ዛሬ ካለ ልምድ አንጻር ክላስተር ዳርጎ መስራት ሰፊ ችግር ነበር። አንደኛ ክላስተሩ መግጠም አንችልም። ከዛ በኋላ ግን የአፍሪካን ራይዚንግ ግን ሲያደብር ላይ የሰራነውን ልምድ ወደ ሳታን በማምጣት ሰፊ ክላስተር 5 ሄክታር የሰራንበት ሁኔታ ነው ያለው። የተሻለ ከዚህም በላይ መስራት እንችላለን። የአሜሪካ መንግስትና ህዝብ ስላደረጉልን ድጋፍ እናመሰግናለን።